ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከህዝብ ተወካዮች ለቀረቡላቸው ጥያቄዎች በፓርላማ ተገኝቶ ማብራሪያ ሰጥተዋል ከምላሾቻቸው መካከል የሚከተለውን በማስቀደም የዛሬውን መረጃዎች ወደ እናንተ ማድረሳችንን እንቀጥላለን በዶላር ከመገዳደል በሐሳብ መገዳደር ይሻላል የእኛ ሐሳብ ግንቡንና ፍርስ ድልድይን ገንባ ነው በፍቅር እንደመር በይቅርታ እንሻገር የተገነባው ሰራዊት ኢትዮጵያንና ኢትዮጵያዊነትን አስቀድሞ ይሠራል ሕዝቡ ሰላም ይፈልጋል እኛም እንፈልጋለን ሕዝብ ማለት የቀጣይነት ምልክት ነው መከላከያ ሰራዊት በየትኛውም ክልል የኢትዮጵያን ህልውና የሚገዳደር ነገር ሲነሳ ኢትዮጵያዊነትን አስቀድሞ ሞቷል ይህ መደበኛ ኃይሎች ምቹ አጋጣሚን የሚጠባበቁ ስብስቦች ናቸው እነዚህ ኃይሎች ኢትዮጵያ ባልተገባ መንገድ በዓለም ፊት እንድትታይ ሲያደርጉ ቆይተዋል በክላሽ በፍጹም መንግሥትን መጣል አይቻልም ክላሽ የያዙ ኃይሎች ቀንቀን ለውይይት ቢቀመጡም ማታ ማታ ሲወጡ መተኮሳቸው አይቀርም ሚዲያ የሀገርን ገመና በሙሉ የሚያዝረከርክ ነው አሁን ላይ ኢትዮጵያ ውስጥ 154 ገደማ ሚዲያዎች አሉ ያደጉ ሀገራትም ልቅ የሚዲያ ሥርዓት እየፈተናቸው ይገኛል የጫካ ፕሮጀክትን ማንም አያስቆመንም እንደ ጀመርን እንጨርሰዋለን ይህ ፕሮጀክት የኢትዮጵያን ገጽታ ከሚቀይሩ ፕሮጀክቶች አንዱ ነው የዛሬ ዐሥር ዓመት ምንም ነጋሪ ሳያስፈልገን አዲስ አበባን ከአፍሪካ ውስጥ አንዷ የሆነች ምርጥ ከተማ አድርገን እንሰራታለን። መሳሪያ የሚያመርቱ ኩባንያዎች እንዴት ጦርነት እንደሚመጣ ያመርታሉ መድኃኒት አምራቾችም በሽታን እንደሚያመርቱ ሁሉ ውሸት የሚፈለስፉ ሚዲያዎችም እንዴት ውሸት እንደሚፈጥሩ ይሰራሉ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች እየቀርብ ያለው ከመረጃዎቹ ጋር ቃኛው አለሙነኝ አብራችሁን ቆዩ ጠመንጃን ማውረድና ሐሳብ መንጃን መያዝ ያስፈልጋል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ የኦሮሞ ነጻነት ሰራዊት መንግሥት ሸኔ እያለ የሚጠራው የታጠቀ ኃይል በታንዛኒያ የሰላም ድርድር እያደረገ ስለ መሆኑ መግለጫ ወጣ የአውሮፓ ትልቁ እሳተ ገሞራ ፈነዳ ዩናይትድ ስቴትስ ሶርያ የሚገኙ በኢራን አብዮታዊ ይዘብ ጥቅም ላይ የሚውሉ ወታደራዊ ቁሳቁሶችን በአየር ጥቃት ማውደሟን ፔንታጎን ገለጠ ጠመንጃን ማውረድና ሐሳብ መንጃን መያዝ ያስፈልጋል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ በስድስተኛው የኢፍድሪ ተወካዮች ምክር ቤት ሦስተኛ ዓመት የሥራ ዘመን አራተኛ መደበኛ ስብሰባውን በዛሬ ዕለት የኢፍድሪ ጠቅላይ ሚኒስትር በተገኙበት ተካሂዷል በኢትዮጵያ በተደጋጋሚ በሚከሰቱ ግጭቶችና ጦርነቶች ዙሪያ ከምክር ቤቱ አባላት ለጠቅላይ ሚኒስትሩ ለቀረቡት ጥያቄዎች ምላሻቸውን ሰጥተዋል ጠቅላይ ሚኒስትሩ ስልጣን ከያዙ ጊዜ ጀምሮ በመንግሥት በኩል ታቅዶና ተጠንስሶ የተጀመረ ጦርነት የለም ሲሉ ተናግረዋል ህዝብን ከሚያዳክም እርስ በርስ ከሚያገዳድል ነገር መጠበቅ ያስፈልጋል ሲሉም ተናግረዋል ጠቅላይ ሚኒስትሩ በተለይም በአማራና በኦሮሚያ ክልሎች ባሉ ግጭቶች ላይ ያተኩሩ ሲሆን ሁለቱ ህዝቦችም በሰላም ከመኖር ውጪ ሌላ አማራጭ የላቸውም ብለዋል ሁለቱም የአንድ ሀገር ዜጎችና ወንድማማቾች ናቸው ሲሉም ተደምጠዋል አሁን በግራና በቀኝ የሚካሄዱ ትግሎችም መንግስትን ማሸነፍ ይከብዳቸዋል ብለዋል በዶላር ከመገዳደል በሐሳብ መገዳደር አስፈላጊ መሆኑንም ጠቅሰዋል ከሚፈጠሩ ግጭቶች ተቆጥቦ ወደ ንግግርና ውይይት መሄዱን መንግሥታቸው እንደ አማራጭ እንደሚወስደውም ጠቅላይ ሚኒስትር አብይ አህመድ ጨምሮ በማብራሪያቸው ተናግረዋል በየጫካው ለሚገኙ ታጣቂዎችም ሰላምን ናቃና አድርጋት ሲሉም መልእክታቸውን አስተላልፈዋል ጠመንጃን ማውረድና ሐሳብ መንጃን መያዝ ያስፈልጋልም ብለዋል በተከታይ መረጃ የኦሮሞ ነፃነት ሰራዊት መንግሥት ሸኔ እያለ የሚጠራው የታጠቀ ኃይል በታንዛኒያ የሰላም ድርድር እያደረገ ስለመሆኑ መግለጫ ወጣ መንግስት ሸኔ ብሎ በአሸባሪነት የፈረጀውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ኃይል ለሰላማዊ የፖለቲካ መፍትሄ ለመፈለግ ቁርጠኛ መሆኑን ገልጿል በነጃል ጃልመሮ የሚመራው ታጣቂ ኃይሉ ከመንግስት ጋር እያደረገ ስላለው ድርድር አጭር መረጃ አውጥቷል በታንዛኒያ ዳሬ ሰላም በመካሄድ ላይ የሚገኘው ሁለተኛው ዙር የሁለቱ ወገኖች ድርድር እንደቀጠለ ነው በዚህኛው ድርድር የታጣቂ ኃይሉ መሪ ጃል ምክትሉ ጃል ገመቹ አቦዬ እየተሳተፉ ኑ ተጠቁሟል የድርድሩ ሂደት እንደተጠናቀቀ ታጣቂ ኃይሉ መረጃ እንደሚሰጥ አስታውቋል በቀጠለው ድርድር መንግሥትን ወክለው በድርድሩ ላይ እየተሳተፉ ከሚገኙ ወታደራዊ አመራሮች በተጨማሪ የፖለቲካ አመራሮች መጨመራቸው ተሰምቷል ድርድሩን ዘግቶ በትናንትና ሁለት የተቀላቀሉት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴንና የፍትሕ ሚኒስትሩ ጌዲዮን ጢሞቴዎስ ናቸው በቀጣይ ዜና የአውሮፓ ትልቁ እሳተ ገሞራ ፈነዳ በጣሊያን ኢትና ተራራ ላይ ከፍተኛ የእሳት ገሞራ ጭስ ከታየ በኋላ በአካባቢው በሚደረጉ በረራዎች ላይ ጊዜያዊ ማስጠንቀቂያ ተሰጥቷል በኢትና ተራራ የፈነዳው የአውሮፓ ትልቁ እሳተ ገሞራ አንድ ኪሎ ሜትር የደቡብ ምስራቅ የሀገሪቱን ክፍል እንደሸፈነ የጣሊያን የጂኦፊዚክስ እና እሳተ ጎሞራ ጥናት ተቋም አስታውቋል ሲሲሊ በተሰኘው የጣሊያን ደሴት ላይ የተከሰተው ሳተጎሞራ ፍንዳታ በሶስት ወራት ውስጥ ለመጀመሪያ ጊዜ የተከሰተ መሆኑን አርቲ ዘግበዋል በዚህም ምክንያት የአመድ ደመና ከካታንያ በስተሰሚን በሚገኘው የባህር ዳርቻ ከተሞችና በአቅራቢያው ያሉ ከተሞችን በመሸፈኑ መኪናዎችንና ህንፃዎችን እየሸፈነ እንደሆነ የኢትና ኦብዘርቫቶሪ ዘግበዋል በሌላ መረጃ ዩናይትድ ስቴትስ ሶሪያ የሚገኙ በኢራን አብዮታዊ ዘብ ጥቅም ላይ የሚውሉ ወታደራዊ ቁሳቁሶችን በአየር ጥቃት ማውደሟን ፔንታጎን ገለጠ የመከላከያ ሚኒስትሩ ሎይድ ስቲን ይህ ምላሽ የተሰጠው ኢራቅና ሶሪያ ውስጥ በአሜሪካ መቀመጫዎች ላይ በኢራን የተደገፉ ኃይሎች ላደረሱት ጥቃት ነው ብለዋል መቀመጫውን ዩናይትድ ኪንግደም ያደረገው አንድ የጦርነት ሂደቶች ተቆጣጣሪ ቢያንስ ስምንት የኢራን ደጋፊ ታጣቂዎች ተገለዋል ብለዋል አሜሪካ ባለፉት ጥቂት ሳምንታት ብቻ የአየር ጥቃት ስታደርስ ይህ ለሦስተኛ ጊዜ ነው በእስራኤልና ሐማስ መካከል ባለው ጦርነት ምክንያት ቀጣና ውጥረት ላይ ባለበት ወቅት ነው አሜሪካ ጥቃቱን የሰነዘረችው ኦስቲን እንዳረጋገጡት ጥቃቱ የተፈጸመው በምስራቃዊ ሶሪያ አልቡ ካማልና ማዲያን ከተሞች በሚገኝ የሥልጠና ማዕከል ላይ ነው ሚኒስትሩ አክለው ጥቃቱ እንዲፈጸም ትእዛዝ የሰጡት ፕሬዝዳንት ጆ ባይደን አሜሪካ ራሷን ወታደሮቿንና ጥቅሟን እንደምትከላከል ለማሳየት ነው ብለዋል ፔንታጎን ስለ ጥቃቱ ከዚህ የበለጠ መረጃ ከመስጠት ተቆጥቧል ነገር ግን የሶሪያ የሰብአዊ መብቶች ተቆጣጣሪ ስምንት ሰዎች ከመገደላቸው በተጨማሪ ሰባት ቆስለዋል አብዛኞቹ ደግሞ ሶሪያውያን አይደሉም ብለዋል መቀመጫውን ዩኬ ያደረገው ይህ ድርጅት የአየር ጥቃቱ አቡ ካማል በተሰኘው የኢራክ ድንበር ላይ የምትገኝ ከተማ ላይ መድረሱን አረጋግጠዋል በመጨረሻም ስዊድን በአይነቱ የተለየ የሰላምታ ልውውጥ ዘመቻ ጀመረች ስዊድናውያን ማኅበራዊ ግንኙነታቸው ቁጥብ ከሆኑ ሕዝቦች መካከል ይጠቀሳሉ ሉሊያ የተሰኘችው ከተማ በነዋሪዎቿ ያስጀመረችው አዲስ ዘመቻ በመላ አገሪቱ እንደሚስፋፋም ይጠበቃል ዘመቻውን በማኅበራዊ ሚዲያዎች ያስጀመሩት ሰዎች በፈገግታ ታጅበው ሰዎችን ሲጨብጡ የሚያሳዩ ምስሎችን ለቀዋል ተንቀሳቃሽ ምስሉ ጎረቤቶቻችንን ሰላም ማለት ቀላል ነገር ነው ይሁን እንጂ የማኅበራዊ መስተጋብርን በእጅጉ ያጎለብታል የሚል መልእክትም አካቷል የሉሊያ ከተማ ነዋሪዎች በራሳቸው ግላዊ ሕይወት ተጠምደው ለሌሎች ግድ የለሽ መሆናቸው አሳሳቢ ነው ብለዋል የዘመቻው አስተባባሪዎች በማኅበራዊ ሚዲያዎች የተጀመረው ሰላም እንባባል ዘመቻ በተለያዩ ግዙፍ ሕንፃዎችና አውቶቡስ መጠበቂያ ስፍራዎች ላይ ለአንድ ወር ይቆያል ተብለዋል በስዊድን በቅርብ ጊዜ የተደረጉ ጥናቶች እንደሚያሳዩት ዕድሜያቸው ከ16 እስከ 29 የሚደርሱ ወጣቶች ለብቸኝነት የተጋለጡ መሆናቸውን አረጋግጧል ለዚህም የአገሪቱ የአየር ንብረት ትልቅ ድርሻ እንዳለው ነው አጃንስ ፍራንስ ፕሬስ የዘገበው በስዊድን በበቃ ወቅት ፀሐይ የምትወጣው በቀን ለሦስት ሰዓታት ብቻ ነው አማካይ የሙቀት መጠኑ ከ10 ዲግሪ ሴልሺየስ በታች እንደሆነ ይነገራል ይህም ስዊድናውያን ከቤታቸው ወጥተው ከሌሎች ሰዎች ጋር ለመገናኘት አዳጋች አድርጎባቸው በሂደት ማኅበራዊ መስተጋብራቸው እየቀነሰ ሄዷል ተብለዋል ይህን ሕግ እስቲ ወደ አገራችን መለስ አድርገን እንውሰደውና አሁን ላይ ኢትዮጵያ ውስጥ እንደ በፊቱ የማኅበራዊ ሕይወት መስተጋብራችን ምን ይመስላል እውነት ሰዎች እንደበፊቱ ጉርብትና ላይ ያላቸው ትስስር በተለይም ደግሞ ስልጣኔ ብለን የምንወስዳቸው የምዕራቡ ዓለም ባህሎች መርጠን ሳይሆን ሙሉውን በመሆኑ የራሳችንን እየረሳን ዘመናዊ ባርነትን መቀላቀላችን የአደባባይ ሚስጥር ነው በዚህ ጊዜ ቡና አብሮ መጠጣት በዓላትን አብሮ የማሳለፍ ባህላችን እየደበዘዘ ነው በተለይም በኮንዶሚኒየም የሚኖሩ ኢትዮጵያውያን በአንድ ህንፃ ላይ ከ ዓመታት በላይ ቢኖሩም እርስ በርስ ያለመተዋወቅ ልጆቻቸውን ያለማስተዋወቅ እድር ማኅበርና ሌሎች ማኅበራዊ መስተጋብሮችን በመሸሽ የመነጠልና የግለኝነት ባህሪን መላበስ ለተለያዩ ማኅበራዊና ስነ ልቦናዊ ቀውሶች እየዳረጋቸው እንደሆነ እየተስተዋለ ነው ስለዚህ ሳይቃጠል በቅጠል እንዲሉ ይህ የግለኝነት ባህል እየተስፋፋ ሄዶ እንደ አንዳንድ አውሮፓውያን ማኅበራዊ ቀውስ ውስጥ ሳይከተን ከስዊድን በመማር እየደበዘዘ የመጣውን ማኅበራዊ እሴታችንን ወደ ቀደመው ድምቀቱ እንመልስ እንላለን የተከበራችሁ የአቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር መልካም ጊዜ